የአመቱ የሚቀርበው Empower the Community Weekend የሚባለው ዝግጅት ላይ ቀርቦ የነበሩትን ፓነል ዲስከሽኖች ለእናንተ የምናቀርብበት ዝግጅት ይሆናል። Call it Empower the Community Weekend. Sometimes you don't have to be paid. Sometimes you don't know where the room is. That's so real. You can't place limits on yourself. I play very hard in that strength. Don't miss out on all the fun, networking, and connecting on Saturday, August 20th at the Washington Convention Center. ሰላም ተመልካቾቻችን እንግዲህ የዛሬ ፕሮግራማችን ልጆችን በማሳደግ ላይ በልጆች ጤንነት ላይ ነው እንግዲህ ልጆች በአገራችን ማለት አባባል አለ ልጆች በድላቸው ያድጋሉ ይባላል እኛ ግን ብዙ ሱና ያናምንበትም ምክንያቱም ልጆች በድል ብቻ ሳይሆን በእውነት ወላጆች በትልቅ ተሳትፎ ወላጆች ራሳቸውን ሰውተው ወላጆች የሚያስፈልጋቸው ነገር በምግብ በፊዚካል ነገር ብቻ ሳይሆን ኢሞሽናሊ ስሜታቸውንም እየጠበቁ ኢንተንሽናሊ ልጆችን ማሳደግ አለባቸው ብለን እናምናለን እንግዲህ በደንብ ህብረተሰብን የሚጠቅሙ ዜጋዎች ሆነው እንዲያድጉ ማለት ነው ስለዚህ እስቲ እንግዳዬን ላስተዋውቃችሁ በመጀመሪያ ስለ ልጆች አስተዳደግ ዲቨሎፕመንት ላይ ቆይታ እናረግና ሁለተኛ እንግዳዬ ደግሞ በሷ ልጇ severely autistic intellectual disability አለበት ተብላ ልጇን በሞደርን ሜዲሲን እና ናቹራል በሆነ ሜዲሲን አንድ ላይ አካሂዳ የልጇን ጤና የመለሰች እናት ከሷ ደግሞ ህይወት ተመክሮ ከሷ ጋር ቆይታ እናደርጋለን ማለት ነው እስቲ መጀመሪያ እንግዳዬን ላስተዋውቃችሁ ሃይ ነጻነት ሙሉጌታ እንዴት ነሽ ሃይ ሄለን እንዴት ነሽ እንግዲህ ነጻነት ባክግራውንድሽ የሳይኮሎጂ ቻይልድ ሳይኮሎጂ ላይ ነው ብዙ ወላጆችን በዚህ ልጆች አስተዳደግ ላይ ትመክሪያለሽ ቮለንቲርም እንደዚሁም ደግሞ ካውንስሊንግ ላይ ትሰሪያለሽ ስለዚህ እስቲ ኮግኒቲቭ ዲቨሎፕመንት እንጀምር ይሄ ማለት የአይምሮና ስሜታዊ እድገት ማለት ነው አይደለ ወደ አማርኛ ስናመጣው ኮግኒቲቭ ዲቨሎፕመንት ምን ማለት ነው እንደዚህ ስንል ወላጆች ስለዚህ ማወቅ ለምንድን ያስፈልጋቸዋል ከሚለው ብንጀምር ደስ ይለኛል ኮግኒቲቭ ዴቨሎፕመንት ወይም ደግሞ የልጆች መማር ማሰብ የማሰብ ችሎታ የመማር አቅም እንደሱ ብለን እናንችላልና ከብሬን እድገት ጋራ ከአይምሮአቸው እድገት ጋራ የተያያዘ ነው ወደዚህ ምድር ገና ሲመጡ ገና ህፃናት ሆነው ገና ሲወለዱ ልጆች ወደ 1 ቢሊየን ከዛም በላይ ኒውሮንስ ጭንቅላታቸው ውስጥ ይዘው ነው የሚመጡት ይገርምና ያ ደግሞ ዲግሪዝ አረግም እዛው ባለበት የሚቆይ ምን ማለት ነው ለመማር የተዘጋጀ አይምሮ ለመማር የተዘጋጀ ኒውሮ ኮኔክሽኑ ኮኔክት ባደረገ ቁጥር ብሬናችን ውስጥ ነው የምንማርበት ብሬናችን እድገት ወሳኝ የሚሆነው ማለት ነው ስለዚህ የልጆችን ኮግኒቲቭ ዴቨሎፕመንት የመማር አቅም ስናስብ ወላጆች ማወቅ ያለብን ነገር ማንሳት የምፈልገው ነገር ገና ወደዚህ ምድር ሲመጡ እንዴት ነው ይሄንን ምድር የምናስተዋውቃቸው የማሰብ አድማሳቸውን የምናሰፋባቸው መንገዶች ምንድናቸው መሆን ያለባቸው ብለን ስንል አሁን ከተለያዩ ቲዮሪዎች ጋር አብረው የሚታዩ ለምሳሌ ፒጄት ቲዮሪ የሚባል አለ ብዙ ጊዜ እሱን የምናጠናው ምንድነው አምስቱ የስሜት ህዋሳት በመጀመሪያ ዕድሜ ላይ ለምንድነው ማተኮረው እዚህ ጋር ብዙ ጊዜ ይሄንን ዕድሜ ስለምንረሳው ነውና አምስቱ የስሜት ህዋሳት በመንካት በመቅመስ በመስማት በማየት በእነዚህ ውስጥ ልጆች የሚማሯቸው የሚወስዷቸው እንዴት አድርገን እንደምናስተዋውቃቸው ምን ያህል አማው በምን ያህል ደረጃ እነዚህ አምስቱ ስሜት ህዋሳት በዚህ ዕድሜ ላይ ከ2 አመት በፊት በዚህ ዕድሜ ላይ ምን ያህል እድል ያገኛሉ ኤክስፕሎር ለማድረግ የሚለው ነገር ይሄንን እድገታቸውን የሚወስን እንደሆነ ለምሳሌ ማየት ስንል ምንድነው ልጆች የሚያዩት በዚህ ዕድሜ አንድ ክሪባቸው አልጋቸው ውስጥ ተቀምጠው ነው ቀንና ጊዜያቸው የሚያልፈው ወይንስ ውጪን የማየት አካባቢን የማየት ኔቸርን የማየት እድል ያገኛሉ የሚለውን ማንሳት እንችላለን ሌላው ማየት የሚለው ነገር የወላጆቻቸውን ኬርጊቨራቸውን ኬር የሚያረግላቸውን ሰው ፊት የፊታቸውን አገላለጽ የሚያውበት ለምንድነው በዚህ ዕድሜ ልጆች ኢሞሽናል ሜሞሪያቸው በጣም
በጣም ዋናው በፍጥነት የሚያድገው እሱ ስለሆነ ልጆች ወላጆቻቸውን በማየት ለምሳሌ አንዱ የኮግኒቲቭ ዴቨሎፕመንት ቋንቋ ስንናገር የአፋችንን እንቅስቃሴ ይመለከታል በዛ ውስጥ እየተመለከቱና እያዩ የሚወስዱት አንደኛ የአፍ አንቀሳቀሳችንን ኢሚቴት ያደርጋሉ ሁለተኛ ደግሞ ፌሻል የፊታችን አገላለጽ ውስጥ ያለውን ስሜት ፕላስ ውስጣችንን ያለውን ስሜት ፊታችን ላይ ያነባሉ ለዚህ ነው ልጆች ማየት አለባቸው መስማት ደግሞ የሚለውን ስናይ የሚያዳምጡት ነገር ምንድነው የሚያዳምጡት ነገር ብዙ ቃላቶችን የሚሰሙ ከሆነ የሚሰሟቸው ነገሮች ብሬኑ ኮኔክት እንዲያደርግ ይረዳል ማለት ነው ስለዚህ ምን ከፍትላቸው ነገር ምንድነው አጥተሲም በሌላ መልኩ ደግሞ የሚሰሙት ነገር ጩኸት ነው የሚሰሙት ነገር ጥሩ ቃል ነው መጥፎ ቃላቶች ናቸው በጣም ይሰማሉ እንደሚሰሙ በምን እናቃል ብለን እንኳን ስናይ ለምሳሌ አሁን ሕፃናቶችን ልጆች ስናቸው 2 ዓመት ከምናምን ልክ መናገር ሲጀምሩ የነበሩበትን እቤታቸው አማርኛ ነው የሚነገረው ጣሊያንኛ ከሆነ እንግሊዘኛ ከሆነ ምንም አይነት ቋንቋ መናገር ይጀምራሉ ከየት አመጡት ከእናታቸው ሆድ ከ6 ወር ጀምሮ እየሰሙ ነው የሚያለው የመስማት አቅማቸው በጣም የሰሙትን ቃላት ነው የሚያወጡትና በሞር ቃል በሰሙ ቁጥር በዛው መጠን እድገታቸው ይሆናል ማለት ነው መነካት ውስጥ ሲነኩ ሲዳሰሱ ለምሳሌ ሪፍሌክስ አለ ውስጥ እግራቸውን ስትነኪያቸው ጣቶቻቸው እንደዚህ ይላሉ እጃቸውን ቃስ ተሰጫቸው ይዛሉ እነዚህ ነገሮች በመነካት ውስጥ መሳጅ ሲደረጉ ወላጅ ሲያቅፋቸው በእነዚህ መነካት ውስጥ አብሮ እነዚህ ቀደም 5 የስሜት ህዋሳት ያለው መቅመስ የሚለው በተለይ በጣም ፋስት በፍጥነት የሚያድገው በእነዚህ ህዋሳት ውስጥ በቂውን ነገር ሲያገኙ ልጆች ማግኘት ያለባቸው ለመማር የሚዘጋጀው አይምሯቸው ብሬናቸው ለመማር እየሰፋ እያደገ ይሄዳል ማለት ነውና ለምሳሌ ብሬን ስካን ያደረጉት ጥናት ሪሰርች አለና እዛ ላይ ምንድነው የሚያሳየው የብሬን የ3 ዓመት ልጅ አይምሮ ብሬን ነው የሚያሳየው ምንድነው የተተወ ማለት ማንንም ማያየው ማይነካው just የሆነ ጡጦም ካገኘ በኋላ በቃ ለቀ የሚሰማው ነገር ብዙ የለም ኤክስፕሬሽን አይ ምናልባትም ስክሪን ይሆናል የሚያው ብቻ ይሄ የሚወደው ሰው አብሮ ኬር የሚያደርግለት ሰው በማየት በመንካት ማሸት በመቅመስ በዛ ዙሪያ ላይ እነዚህ ስኪሎች እንዲያገኛል ተረዳ ልጅና የተተወ ልጅ ወይምና ደግሞ ይሄንን ያገኘ ልጅ ብሬንስታም ሳይሳይት ኢቨን በሳይዝ ልዩነቱ በጣም ያሳያል ሳይዙ እንኳን ለምንድነው ልጆች የሚያቸው የሚሰማቸው ሚነካቸው ወደ ኢሞሽናል ዲቨሎፕመንት ላይ ስንመጣ እናወራለን ስለማልቀስ ለበማልቀሳቸው የሚመልስላቸው ሰው አካባቢዎች ነው እንዴት አድርገን ይሄንን ዓለም እንደምናስተዋውቃቸው እንዴት አድርገን ኢንትሮስ እንደምናደርግላቸው ያ ኢቨን አይደለም ከሳይዝ አንግል እንኳን የብሬን ዲቨሎፕመንታቸው ለለውጥ ያሳያል ሳይዙ ማለት ለመማር መዘጋጀታቸው ያሳያል ሳይዙ ማነስና መርዘሙ ልጆቹ ሰርቫይቫል ሙድ ውስጥ ነበሩ ሴኩሪቲ ለመሰማት የሚያቸው ለማግኘት የሚሰማቸው ለማግኘት የተጨነቁ ነበሩና ያን አይነት ኬሚካል ነበር ብሬናቸው ሪሊዝ ያደርግ የነበረው ወይንስ መሰማት መነካት መዳሰስ የሚያዳምጡት ነገር ኖሮ ነበር የቆዩት የሚለው የሚያሳይ ነው ማለት ነውና የብሬን እድገቱ የሳይዙ እድገት ራሱ ለመማር መዘጋጀታቸውን ያሳያል ስለዚህ መጀመሪያው 1 ዓመት የመጀመሪያው 2 ዓመት የሚያድጉበት ነው ልክ ዩዝ ኢት ኦር ሉዝ ኢት የሚሉት ብሬናችን የኮኔክት ያደርገው ኮኔክቱናል ያላደረገው ትሪም መደረግ መቆረጥ እንደ አትክልት እንደሚቆረጠው መቆረጥ የሚጀምርበት ሉዝ ማድረግ የሚጀምርበት እድሜ 2 ዓመት 2 ዓመት ብሬናቸው ግን ከ40 ዓመት ብሬን ጋር አኩል ነው ስለዚህ ምንድነው ያልካለው ለኮግኒቲቭ ዴቨሎፕመንታቸው ልጆች መነካት መታየት መሰማት የሚሰሙት ነገር በጣም ወሳኝ ነው ይሄ እንዲያስቡና አካባቢያቸው ትልቅ ነገር ነው ወላጅ እንግዲህ ኢሞሽናል ዲቨሎፕመንት ወይም ስሜታዊ እድገት አሁን ለምሳሌ ወላጆች እንግዲህ አንድ ልጅ ሰልፍ ስቲም ወይም ራሳቸውንም ማንነታቸውን በራሳቸው መተማመን ራሳቸውን ማወቅ የሚያስፈልግበት ይሄ እንግዲህ ከኢሞሽናል ወይ ስሜታዊ ዲቨሎፕመንት ጋር የተያያዘ ነው አይደለ እንዴት ወላጆች ይሄንን
ፖዚቲቭ ወደ ሆነ መንገድ ልጆቻቸውን መምራት ይችላሉ ስለ ኢሞሽናል ዲቨሎፕመንት ስንነጋገር ቅድም እንዳልኩት ተመልሼ አሁንም ኢንፋንት እድሜ ላይ በጣም በሳው እድሜ ላይ ስለሆነ ወደዛ ለመለስና ልጆች ገና ወደዚህ ምድር ሲመጡ በማልቀስ ነው የሚጀምሩት ስለዚህ መጀመሪያ ወር ላይ ሁለት ወር ላይ ማልቀስ ቋንቋቸው ለሚያለቅሱት ምላሽ የመጀመሪያ የምንሰጣቸው ምላሽ ምንድነው ምክንያቱም ኢሞሽናል ዲቨሎፕመንት የሚለው ነገር ምን ስሜት ማለት ምንድነው እሱ ብቻ ሳይሆን ፊሊንግ የሚለው ስሜት የሚለው ነገር ማንነት ነው የሰው ማንነት እዚህ ነው ስናወራ እዚህ ጋር ይጀምራል እየቀጠለ የሚሄድ ነው በእድሜያቸው ላይ እስከ ኢሞሽን የሚለው ነገር በተለይ እስከ ወደ 24 ዓመት ሰው በተለይ ወንዶች 24 ዓመት ሴቶች 25 ዓመት እስከምንደርስ ሊምቢክ ሲስተም የሚባለው ከኋላ ኢሞሽን ላይ የምናስበው ቤዝድ ኦን ኢሞሽን የምንመልሰው ቤዝድ ኦን ኢሞሽናችን ላይ ከዛ ተነስተን ነው ምን እንደተሰማን ነው ከዛ በኋላ ነው ፍሮንት ሎብ የሚባለው ብሬናችን ላይ ኮኔክት ሲያደርግ ይሄ ክሪቲካል ቲንኪንግ አስቦ ይሄ ቢሆን ይሄ ነው የሚለው አስተሳሰብ የሚጀምረው ከዛ እድሜ በኋላ እስከዛ ድረስ ግን ኢሞሽን ነው ምን እንደተሰማን ስለዚህ ይሄ ምን ተሰማን የሚለው ማንነት ስለሆነ የቱ ጋር ነው የሚጀምረው እስቲ ኢሞሽናል ዲቨሎፕመንት ገና በህፃንነታቸው ማልቀስ ይጀምራሉ ልጆች ሲያለቅሱ ለሚያለቅሱት ማልቀስ ምላሽ ስንሰጥ ብዙ ትምህርቶች አሉ ልጆች ሲያለቅሱ ስፖይል ያደርጋሉ አታንሷቸው ነው ሲያለቅሱ ቋንቋቸው ለምን እንዳለቀሱ ማየት የወላጅ ኃላፊነት ይሆናል ስለዚህ ሲያለቅሱ ስንመልስላቸው ኒዳቸው ሲሟላ ከዛ ደግሞ በሁለት ወር አካባቢ ላይ ስማይል ማድረግ ይጀምራሉ which is social emotional development ከሶሻል ጋር ከሌላው ጋር ኢንተራክሽን ማለት ነው ከዛ ወደ 3 ወር 4 ወር 5 ወር ያለ ይሄ ፊር ፍርስትሬት ማድረግ የሆነ ቃል ይዙ ፈልገው ሲያጡ መናደድ እነዚህ ኢሞሽኖች ያደጉ እዚሁ አንድ አመት ላይ እነዚህ ሁሉ እድገቶች ይታያሉ በእነዚህ እድገቶች የሚያሳዩአቸውን ኢሞሽን ወላጆቻቸው አድም ስንቀበለው ስናየው ለዛ ኢሞሽን ምላሽ ስንሰጥ አሃ this emotion is right ፊልም ማደርገው ነገር ልክ ነው እያሉ ይመጣል which is personality እንኳን ማንነታቸው ራሱ እዛ ላይ ነው ቤዝ የሚያደርገው ማለት ከዛ ከፍ ይያሉ ሲሄዱ ማልቀስ ይጀምራሉ መጨጨርመት አንተስ ማለግ ይጀምራሉ የሚፈልጉትን ነገር ሲያጡ መቆጣት ይጀምራሉ የዛ ጊዜ አክሽን ይመጣል አሁን መጀመሪያ ኢሞሽን ነው ዴቨሎፕ የሚያደርገው ከዛ ኢሞሽን ቀጥሎ ደግሞ ያ ኢሞሽን የሚሰጣቸውን ፊሊንግ ወደ አክሽን ወደ ተግባር ይቀየራል ለምሳሌ በጣም የተናደደ ልጅ ቃንስቱ ወረወራል በጣም የተናደደ ልጅ ይማታል ስለዚህ የወላጅ አቋም ምን ይሆናል መማታቱን ኮርት ማድረግ ይጀምራል ለምን ተማታ ግን ምን ተሰማ what's the ምንድነው ፊሊንግ የሚለውን ብዙ ጊዜ ኔግሌክት እናደርጋለን አናይ ለምሳሌ ይሄንን መጣ ለምሳሌ አሁን ልጆች በረደኝ ስሉ አልበረደኝም ጃኬት አለብስም ልበስ በርዶሃል ጠግብ ያለው ኑ ጉረስ ጨምረ ብላ ትንሽ ዋን ሞር ሁለት ሞር ለንተና እያጫወት ሊሆን ይችላል ትንሽ ሲምፕል ሊሆን ይችላል ግን ራበኝ በቃኝ ሞቀኝ አልበረደኝም አልፈራው እነዚህ ኢሞሽኖች በተለያየ ተናደዱ ፍርስትሬት አረፉ እነዚህ ኢሞሽኖች መታየት ይጀምራሉ እነዚህ ኢሞሽኖች የታዩ ግን እኛ እንዴት ነው የምንመልስላቸው ሲርበህ ሲጠግብ አልጠገብክም ሲበርደው አልበረደህም ሲፈራ ምንድነው ያስፈራ ምን ዋንተ ወንድ ልጅ አለ እንዴ ምንድነው ያስፈራ እነዚህ ነገሮች ፕሮሰስ እንዲያደርግ አይደለም ይረዳቸው እና ሮንግ አም ሮንግ ትክክል አይደለም ወደሚል ነገር ያ እንግዲህ በእድገት አሁን ወደ ቲኔጅ ሲመጣ ለረጅም ዓመት ይሄ ሲሆን የምናያቸው ውጤት የምናያቸው አለመደመጥ አለመሰማት የሚሉት ነገር የሚወጡት ኢሞሽናቸው ካለመደመጡ የተነሳ ነው ላሉና የልጆች ኢሞሽን ገና ህፃንነት ከማልቀስ ጀምሮ ሲናደዱ ተናደሃል አይኑ ተናደሃል ግን ስትናደድ ግን እንዴት ነው የምትገልጸው ነገር አዝናሃል ስታዝን ግን እንዴት ነው የምትገልጸው ማዘናቸው ወንድ ልጅ ያለቅስ ምናምን እሱ አይሰራ ወንድ ልጅ ያለቅሳል እና ምንድነው የተሰማቸው ስሜት ትክክል ብለን ወላጆች ስናምን ስሜታቸውን ስንሰማና ስንቀበል ከዛ በዛሬ አክሽን የወሰዱትን ድርጊት ኮሬክት ስናደርግ አሁን ስሜቴ ትክክል ነው እንዴት ልግለጸው የሚለውን ትሬን እናደርግ ልክ ነው ኃላፊነት እሱ ነው ስሜትን ግን መቀበል በጣም ወሳኝ ነው
ስሜትን አለመቀበል ማንነትን አለመቀበል ነውና የልጆች ኢሞሽናል እድገት በጣም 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 ወሳኝ በጣም ወላጆች ሊያተኩሩበት የሚገባ ነገር ነው በጣም እንዳልሽው ያስተማርናቸው ነው ልጆቻቸውን ራሳቸውን መግለጽ የሚሰማቸውን ነገር በቃላት እንዲገልጹ አልቅሰው ብቻ ዝም ሳይሆን ለምን አለቀስክ ዝም በል ምናምን ሳይሆን ምን ሆንክ እስቲ አስረዳኝ የሆንክበትን ነገር ግለጽልኝ ማለት ራሳቸውን ማስረዳት የሚችሉ ራሳቸውን መግለጽ ራሳቸውን ስሜታቸውን መግለጽ የሚችሉበትን እድል መክፈት መቻል አለብን ማለት ነው ዝም በል ሄዶ ወደዛ ምናምን ሳይሆን ለምንድነው እንደዚህ ያደርገው እስኪ አስረዳኝ ማልቀሱን አቁምና እስቲ አስረዳኝ ምን አስቆጣ እንትና እንዲመታኝ ነው እንትና እንዲወስዳብኝ ነው እንትና በደም ቨርባላይዝ እንዲያደርጉት እድል መስጠት አለብን ማለት ነው እስቲ ያጠራ ያለች ረፍት ወስደን እንመለስና እንቀጥላለን ሐሳባችንን የአመቱ የሚቀርበው Empower the Community Weekend የሚባለው ዝግጅት ላይ ቀርበው የነበሩትን ፓነል ዲስከሽኖች ለእናንተ የምናቀርብበት ዝግጅት ይሆናል call it Empower the Community Weekend. Sometimes you don't have to be paid. Sometimes you don't know where the room is. That's so real. You can't place limits on yourself. I play very hard in that strength. Don't miss out on all the fun, networking, and connecting on Saturday, August 20th at the Washington Convention Center. ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከነጻነት ጋር ምናረጋውን ቆይታ እየቀጠልን ነው ቅድም እንግዲህ ስለ ኮግኒቲቭ ዲቨሎፕመንት ስለ ልጆች ለአእምሮ እድገት ምናምን ተነጋግረን ነበር የአስተዳደግ ዘይቤዎች እዚህ ሀገር ፓረንቲንግ ስታይልስ ይሉታል አይደለ ከልጆቻችን ጋር ያለን ያስተዳደግ ሁኔታዎች ወላጆች ምን ማድረግ አለባቸው ከሚለው ላይ ስንነሳ አንዳንዴ ለልጆቻችን የምንሰጣቸው ፊድባክ አለ አይደል አንዳንድ ነገር ሲያደርጉ በኔጌቲቭ በሆነ ነገር ምን መልሰው ነገር አለ የምንጠቀማቸው ቃላቶች ከልጆቻችን ጋር ምንድነው የሚለው ይሄ ሁሉ በልጆቻችን ላይ ያለው ተጽዕኖ ምንድነው ትያለሽ በጣም ጥሩ የወላጅ አይነቶች ወይም ያስተዳደግ አይነቶች የሚለውን ከመመለሴ በፊት ቅድም በጠየቅሽኝ ላይ የልጆች ኮግኒቲቭ ዴቨሎፕመንት ላይ አንድ ሐሳብ ልጨምርና ከዚህ ጋር ስለሚሄድ ወደዚህ ልምጣ ቅድም ስንነጋገር አሁን የኢሞሽናል ዴቨሎፕመንታቸውን አንስተናል ኮግኒቲቭ ዴቨሎፕመንታቸውን አንስተናል ለምሳሌ አሁን ከካልቸራችን ጋር ስናይ ከኛ ሀገር ካልቸር ጋር ስናይ የመጀመሪያው አመት ላይ ልጆች ተወልደው በአንድ አመታቸው ላይ ሲያለቅሱ መመለስን አታችመንት ይሄ ትረስት ትረስት እንዲያረጉ እንዲያምኑ መጀመሪያው አመት ላይ በጣም ጥሩ ነገሮች ነው ያለን በአገራችን ፍቅሩም ይሄ ኮኔክሽኑም ሶሻልም ህብረቱም ጥሩ ስለሆነና በሁለተኛው አመት ላይ ሲመጣ ግን ልጆቻችን ክሪኤቲቭ ሆኖ ነገሮችን ለመንካት ለመዳሰስ ለመማር በሚነሱበት ጊዜ ግን ተው ይበዛል አትንካ ተው ይበዛልና እንደውም አንድ ልጅ ምን ልንካ ብሏል አሉኝ ሲነግሩኝና አትንካ ይሄ አትንካ የሚለው ነገር ለመማር አዲስ ነገር ለመሞከር ያላችሁን ፍላጎት እያወረደው እያጨለመው ይጣልና ልጆች የሚነኩትን ነገር ሲነኩ የማይነካ ነገር ከሆነ ይሄ ነው የሚነካውን አሳይተናቸው የማይነካውን አይነካም ስንወስደው እንኳን ሲያለቅሱ አይኑ ስወስድብህ በጣም አዘንክ ግን ስለማይነካ ጥሩ ስላልሆነ ይሄንን ግን መንካት ይችላል ለዚህ ስሎሊ ስለሆነ ብሬናቸው የሚያድገው ዋን አት አ ታይም ስለሆነ ነገሮችን መውሰድ የሚፈልገው በዚህ መልኩ ኮሙኒኬት ስናደርጋቸው ለመማር ያላቸው ፍላጎት ለማወቅ ያላቸው ፍላጎት ለምሳሌ አንድ እናት ማርገች በጣም የምወደው ምሳሌ ነው ልጇ ነጭ አንሶላ ላይ ከደጅ ጭቃ አፍ ምናምን የማት ነገር ብቻ አምጥታ እዛ አንሶላው ላይ አስቀምጣ ትጫወታለች ልጅቷ እንዲህ ሶርት ታረጋ ተለያያቸዋለች ታወራለች ከራሷ ጋር ትጫወታለች እናቷ መጣች እና እስቲ እኔ በመጣ ብለን ማስብ ሁላችንም እንደወላጅ ነጭ አንሶላ ነው አልጋዋ ላይ ነው ጭቃ ቆሻሻ ምናምን ነው ከዛ እናቷ ግን ዋካ አርጋ ገባችና ጠገቧ ቁጭ አለች ከዛ ከልጇ ጋር ማውራት ቀጠለች ባዮሎጂካል ተርሞችን እየተጠቀመች
ማውራት ቀጠሉና ልጇ ትነግራታለች ያውጣሉ ሶርታውት ያደርጋሉ ጥቂት ደቂቃ እንደሷ እና ልክ ሲጨርሱ አሁን አለች ይሄ አልጋሽ ነው አሁን ይሄኛው ቃ ያመጣሽው ነይ ላሳይሽ ብላችኋን ይዛው ሰደችና ይሄ የሚሆነው እንዲህ አይነት ነገር መጫወት ስትፈልጊ እዚህ ጋር ነው ቦታ እዚህ ጋር አምጥተሽ እዚህ ጋር አድርገሽ እዚህ ጋር ትጫወት ይሄ ግን የምትተኝበት አልጋ ነው አሁን ቆሸሽ ኦ ማሚ አለች ከዛ በእናንሳው አብረዋንሱ ወሰዱ ሳህን ላይ ከተቱ አስቀመጡ ያው ምን መሆን አለበት መታጠብ አለበት እንጠሩ አጠቡ ይሄ ምንሽ ነው ይሄ መተኛሽ እዚህ የሚቆሽሸው ይሄ ቦታ አይደል እንዲህ አይነት ነገር ስትፈልጊ እዚህ ጋር ኦኬ ማም እሺ አለቻት አለቀ ስለዚህ ሌላ ጊዜ ልጅቷ ስትፈልግ አወቀች የቱ ጋር ሄዳ ታስቀምጥ አልጋው አልጋ መሆኗን ተረዳች አሁን እዚህ ውስጥ በጣም ብዙ ነገር ተምራለች የአልጋ መሆኑ እዚህ ጋር እንደማታመጣ ተማር የቱ ጋር እንደሚሆን አወቀች ኦርደር ተማረች ከዛ ደግሞ ክሬቲቪቲዋ ልትማር የፈለገችውን ልታውቅ የፈለገችውን ነገር እናቷ ኢንከሬጅ አደረገችላት አበረታታቻት እቺ ልጅ እድሜ ልኳን አዲስ ነገር ለመማር ለማድረግ ግን አሁን እንደኛ እንደወላጅ አንዳንድ ጊዜ ስናይ ልክ ስናይ እንጮሃለን አንሶላው ላይ እንደዚህ ይሄን ቆሻሻ እንደውም አልፈን አንዳንዶቻችን ልንቀጣም እንችላለን ያው ከሄድን ካለፍን ማለት እንዴት ታረጋለሽ ብለን አክሽኑ ላይ የምናየው ላይ ነው ፎከስ እናደርገውና ቅድም ውስጣቸውን እንስንል ጊዜያቸውን እንስንል እንደዚህ አይነት መስጠታችን ልጆቻችንን ማስተማር ትሬን ማድረግ የሚለው ነገር እንዲማሩ መፍቀድ አዳዲስ ነገር እንዲሞክሩ በር ይከፍትላቸዋልና አደራ ብዙ ጊዜ በዛ ስለምና ይሄ ያስተዳደግ አይነታችን ምንድነው ምን አይነት አቋም ነው ያለን እንደወላጅ የሚለውን ይመለከታል አሁን የሚለው ነገር ማለት ነው የመጨረሻ ሪሰርች ፔፐርን ጽፌ ጻፍኩት የወላጆች አይነት ላይ ነውና ብዙ ነገሮችን አያለው ስለዚህ ተርሙን እንዳለ ልትጠቀመው ምክንያቱም ማንበብ ሰርች ማድረግ ትፈልጉ ጉግልም ላይ ዩቲዩብም ላይ የትም ብትሄዱ በብዙ አይነት መልኩ ልታገኙ ትችላላችሁ ስለዚህ እሱ ድል እንዲኖራችሁ የኦቶሪቴሪያን ፓረንቲንግ ኦቶሪቴቲቭ ኔግሌክቲቭ እና ፐርሚሲቭ ሰባት አይነት ምናምን ብለው የሚያስቀምጡት ብዙ አለ ስታነቡት ታዩታላችሁ ግን እኔ አራቱን ነው እንደ ሜጀር እና ዋና አድርጌ ማየው ሞስት ሁሉንም ስለሚያካትትልኝ ስለዚህ ኦቶሪቴሪያን የሚለው ምንድነው ኦቶሪቴሪያን ፓረንቲንግ ስንሆን ምን አይነት ነው የሚኖረን ትንሽ እንደ ሚሊተሪ አይነት ይሉታል ይሄ ወታደራዊ አይነት ምን ማለት ነው ሩል ላይ ነው ያተመለከተ ጫዋማናል በቃ ጥሩ ነገሮች ኤክስፔክቴሽን የሆነ ቦታ መድረሳል እዚህ ማድረግ አለ ስለዚህ አድርግ አታድርግ ግንኙነቱ ራሱ አድርግ አታድርግ ሆምወርክን ሰራ ምሳህን አጥቃጠቅ እቃውን አነሳ ጫማኔ ታደረከው አድርግ አታድርግ እንደውም ሲያጠኑ አንዳንድ ጊዜ ወላጅና ልጆችን ግንኙነት ሲጠና በሳምንት ውስጥ 7 ደቂቃ ነው ትክክለኛው ከልጆች ጋር የኡነት እንዴት ነበር ቀንሽ እንደሚል ያለው በአብዛኛው ህግ ነው ስርዓት አድርግ አታድርግ ተገን ኦቶሪቴሪያን ስንሆን ደግሞ የበለጠ እዛ ላይ ምን ማለት ነው አይ ላቭ ዩ ማለት ልጆችን መጫወት አብሮ መንካት ከነሱ ጋር መሆን እንደማሞላቀቅ ነው የሚታየው ልጅ የሚፈራው ያስፈልጋል ቤት ውስጥ የሚፈራው ሰው ያስፈልገዋል የሚል አይነት አቋም አለን ማለት ነው ኦቶሪቴሪያን ስንሆን ከዛ ሌላ ምንድነው ፎከሳችን የሚሆነው አቺቭመንት ላይ ሆናል ውጤታቸው ላይ ቤት ውጤታቸው ላይ አንዳንድ ጊዜ መንገዱንም ማሳየት ኤክስፕሌንም አናረግም ሩል አለን ግን እንዴት እንደሚያረጉት ለምን እንደሚያደርጉ ጥያቄ ስጠይቁ እኔ ወላጅ ነኝ ዱት ቢካዛስ እኔ ብያለሁ ያልኩት ነው የሚሆነው እኔ ወላጅ ነኝ ያልኩት ነገር አድርግ እኔ ወላጅ ስለሆነ ለዚህ አልሰማ ካሉን አንዳንዴ በጩኸት አንዳንዴ በዱላ ብቻ አሰማ ብቻ አድርግ አይነት ነው አቋማችን ይሄ ፍቅርን ሼር ማድረግ ወደሃለሁ ወድሻለሁ ማለት ከልጆች ጋር መጫወትን እንዘነጋዋል ይሄ ስሜታቸውን መስማት ማዳመጥ ጥያቄያቸውን ማዳመጥ ልጅ እኮ ልጅ ነው ትንሽ ነው እንጂ ፍላጎት አለው ስሜት አለው ሁሉ ነገር አለው የሚለው እንደሰዋል በእኛ ውስጥ እንገባለን ኦቶሪቴሪያን ስንሆን ማለት ነውና ብዙ ጊዜ ጩኸት ዱላ ቁጣ የምንፈልገውን ነገር እንዲያደርጉ ባለፈው አንድ ልጅ ምን አለችኝ እናቴ ድውት ምክንያቱም ብያለሁ አድርጊው ስትለኝ እኔም ልክ እድሜ ሲደርስ ብያለሁ እሄዳለሁ ያት ሄድኩኝ ወጥቼ እና ይሄ ብያለሁ የምንልበት እድሜ እስከመቼ ነው የሚያስኬደው ልክ 12 13 ዓመት ልጆቻችን ሲደርሱ ጥያቄ ዛጊዜ ስለዚህ እዚህ ጋር ላቁ
የኦቶሪቴሪያን ፓረንቲንግ ሚሊተሪያን ህግ ላይ ሩል ላይ ማድረግ አለብህ ላይ ጅጫማው ነው ስለዚህ ፐርሚሲቭ ምን ይመስላል የፐርሚሲቭ ደግሞ ለቀቅ በቃ ፍቅር ላይ ወድሻለሁ ወድሃለሁ ነው ልጆች ሃፒ እንዲሆኑ ነው ደስተኛ ልጅ ነው መፈልገው በቃ ሁሉን እኔ ላርግልህ ቃሚ ጠብልህ ላድርግልህ በቃ ፍቅር ኖ አይባልም ልጅ ኖ ካልን ዲስአፖይንት እናርገው ለእንዲ ያለቅሳል እንዲከፋው አልፈልግም የፈለጉት ይሰጣቸዋል በፈለጉት ጊዜ ይደረግላቸዋል እንደፈለጉት ነው የሚሆነው ልጆቹ ከዛ ግን ምንድነው ልጆቻችን ስለምን ፍቅር በፍቅር ስም ማለት ነው በተለይ ደግሞ የመጣንበትን ፓረንቲንግ የትንሽ ኦቶሪቴሪያን ሆነ በህግ ሆነ አይ እኔ ላይ ደረሰው ልጆቼ ላይ እንዲደርስ አልፈልግም ስለዚህ እንልና ልቀቅንላል ምንድነው ይሄ ፓረንቲንግ ስታይል ታዲያ የሚሆነው ከቲኔጅ እድሜ ላይ ሲመጡ ልጆቹ ወላጆቹ ልጆች ቦታ ይቀያየራል ሊደር ይሆናል እንግዲህ ውጤቱን አሁን እዛ ጋር ወደዛ መግባት አንችልም ግን ውጤቱ በጣም ከባድ ሰልፍ ኮንትሮል ሊሚት የሚባሉ ነገሮች ኢቨን ሜሬጅ ላይ እንኳን መጥተው ወላጆች በፐርሚሲቭነት የመጡ ልጆች ሊሚት ዘባ ጠቃቀም ሊሆን ይችላል ሰልፍ ኮንትሮል በብዙ ኤሪያ ላይ ብዙ ከባድ ያስተዳደግ አይነት ነውና እነዚህ ነገሮች እንድናይ ይፈልጋል በሶስተኛው ደግሞ ኔግሌክቲቭ በቃ ልጅ ከበላ ከተጣ ምን ዋጋል በቃ ልጅ ተወለደ ያው ልጅ የሚኖረን ያው ሁሉም ሰው ልጅ ይኖራል ስለዚህ ልጅ አለኝ በቃ አለኝ ሶዋት ከዛ ግን ይሄ ኤፈርት አርጎ ትክክሉን ይሄ ትክክል ነው ይሄ ሮንግ ነው የሚል ማስተማር ወይም ልጆቻችንን ማየት ያደረጉትን ነገር ማድነቅ ስህተታቸውን ሰት ነው ማለት ጥሩ ነገራቸውን ጥሩ ነው የምንልበትን ነራሳው በቃ ከበላ ከተጣ ሄደ ከመጣ በቃ እንደውም እንደዚህ አይነት ልጆች ብዙ ጊዜ ለኤሌክትሮኒክስ የተተውናቸው ኢቭን በትምህርት ቤት ቀን እንኳን ወላጅ ይዟቸው ሰው ቤት ሄዶ አምሽተው መተው ይተኛሉ ሰዓታቸው አይታወቅም ወላጅ አለ ግን የልጆቹ ፍላጎት የልጆቹ ትክክልና ትክክል ያልሆነውን መምራት ለምት ማድረግ የሚባለው በቃ የትምህርት ቤት ውጤታቸውን የለም ሚሰማ የለም ብዙ ጊዜ እንዳልኩት ኤሌክትሮኒክስ ነው ሞር በልጆቹ ህይወት ውስጥ ኢንቮልቭ በጣም ዴንጀረስ ብዙ ጊዜ እዚህ ሀገር ትንሽ ከበዛ በእንደዚህ አይነት የሚያድጉ ልጆች መንግስት ራሱ እስከሚወስዳቸው ድረስ ያው እየባሰ ሲሄድ አሁን ትክክለኛው ለኔ ትንሽ እንዳለ ሐሳቡንም ዝም ብለን ስናየው ቢብሊካል ፓረንቲንግ በየሚል ኦቶሪቴቲቭ ፓረንቲንግ ማንበብ ትችላላችሁ በጣም ልንከተለው የሚገባ አሁን ቀደም ስንል የነበሩትን ነገሮች ልጆችን ሁለቱን ፐርሚሲቭ ፍቅር ላይ ነው ኦቶሪቴሪያን ህግ ላይ ነው ግን ሁለቱን ያገናኛል ሩል አለ ቤት ውስጥ ኢንስትራክሽን አለ ሊሚት አለ ፍቅር አለ ይነገራቸዋል ማለት ህግ አለ የቤቱ ደግሞ መስመር ይሰመራል ከዚህ በላይ ይሄ ትክክል ነው ይሄ ትክክል አይደለም ልጆች ያቃሉ ፍቅር አለ ጨዋታ አለ ልጆች መጠየቅ ይችላሉ ለምን እንደሚያደርጉት ይነገራቸዋል በዚህ መሰረት በተለይ መደመጣቸው ልጆች ጥያቄያቸው መደመጡ ሐሳብ መስጠታቸው የነሱም ሐሳብ መቀበሉ ትልቅ በአንድ ጉዳይ ላይ እንኳን ይሄንን የተለያዩትን ፓረንቲንግ ስታይሎች ብናይ ኦቶሪቴቲቭ ፓረንቲንግ ላይ ስንመጣ ያስተዳደግ አይነት ልጆቹን ጠይቆ የነሱን ሐሳብ ወስዶ ውሳኔው ግን የወላጅ ኦቶሪቲው ግን የወላጅ አስፈላጊ ቦታ ላይ ነው ይላል ትክክለኛ ልጆቹ ሐሳብ ሲሆን አሃ ይላል የመሰማማት ይሄ በቃ ልጆችን በሚሄዱበት መንገድ መምራት በተክሳጽና በምክር ማሳደግ እንጂ ኢቭን መጽሐፍ ቅዱስን ሁሉ አለማስመረር አለበለዚያ ልጆች ይመረራሉና ልጆች ትንንሾች ናቸው እንጂ ሐሳብ አላቸው ስሜት አላቸው ፈቃድ አላቸው ይፈልጉት ነገር አላቸው ሁሉም አላቸው ይሄንን ያገናዘበ የኦቶሪቴቲቭ ፓረንቲንግ ያስተዳደግ አይነት በጣም ለልጆች ውጤታማ ቀላል አይደለም ቀላል በጊዜ የምንማረው ነገር ነው አዎ ግን በጣም ጥሩ ፓረንቲንግ ልንከተለውና ልናየው የሚገባ ነው ብዬላለሁና ኢፌክቱ እንዴት እንደምናዋራቸው ምን እንደምንላቸው እንዴት ልጆቻችንን ትሪት እንደምናደርግ ምን አይነት ፓረንቲንግ ነው የኔ አስተዳደግ አይነት የምጠቀመው ይወስናል ትንሽ ጊዜ ካለ ትንሽ ለመጨመር ይሄ ደግሞ ከምን አይነት ፓረንቲንግ ነው የመጣው ምን አይነት ወላጆች አስተዳደግ ውስጥ ነው ያደጉት የሚለው ነገር አብሮ ይነሳል ማለት ከዚህ ጋር በተያያዘ እንግዲህ ወይ በሚቀጥለው ጥያቄ ለመልሰው ወይም ደግሞ ይሄ ሐሳብ ምን አይነት ፓረንቲንግ አይነት ነው የመጣው የሚለው ነገር በጣም አጥብቅ ከ25 ዓመት በኋላ
እኔ ሪሰርቹን ስጽፍ መጨረሻ ላይ ሰራዋትን ኮንክሉዥን ልናገር ሪሰርቹን ስጽፍ መጨረሻ ላይ ደረስኩበት ኮንክሉዥን ከአንድ ዓመት እስከ 12 ዓመት ድረስ ልጆች በእኛ ቁጥጥር ስር ያላቸውን ያደርጋሉ ኮንትሮል ማድረግ እንችላለን 13 ዓመት ግን ብሬናቸው እኩል ሁሉም ስለሚያድግ ሙሉ ሳይዙን የሚጨርሰው በ13 ዓመታቸው በ13 ዓመት ሳይዙን ልጆች መጠየቅ ይችላል ስለዚህ 25% ይካፈሉናል እንዲህ አድርግ ብንላቸው እነሱም የሚፈልጉትን የማይፈልጉትን ቲኔጅ እድሜ ላይ የሚናገሩበት እስካሁን ይዘው የመጡትን ነገር የሚያሳዩበት ስለዚህ በዛ እድሜ ላይ 18 ሲሆን 50-50 ይሆናል 25 ዓመታቸው ላይ 100% እንካፈላለን ስለዚህ በዚህ ውስጥ ከ25 ዓመት በኋላ ወላጆቼ እንደዚህ ስላሳደጉኝ ነው እኔ እንደዚህ የሆንኩት እያልን ምን ከሆነ ለሚቀጥለው ለኛም ጄነሬሽን የምናስተላልፈው ነገር ስለሚኖር ከየትም ፓረንቲንግ ብንመጣ ትክክለኛውን ፓረንቲንግ ከ25 ዓመት በኋላ ቆመን ወስነን መርጠን ለሚቀጥለው ጄነሬሽን መሄድ እንችላለንና ሁላችንም እንድናየው እንድናስበው የሚያስፈልገው ፓረንቲንግ ነው ነው ላለው እንግዲህ ነፃነት ቴንክ ዩ ይሄ እንግዲህ ካንቺ ጋር አንድ ሰዓት በላይ ብዙ አጥፍተን ብዙ መማር ያለብን ፕሮግራም ነው ያው ከጊዜ አንፃር እንግዲህ ባጭር ቆረጥ ነው ሆፕፉሊ ወደፊት እንግዲህ እኛ ጋር ተመጫለሽ ብዬ ተስፋ አደርጋለሁ so thank you እኔም በጣም ወደ ፕሮግራም ስለጋበሽኝ ሄለን በጣም ደስ ብሎኛል እንግዲህ እንዳልሽው በሌላ ጊዜ በሌላ ፕሮግራም እንድንገናኝ አስባለሁ እንደሱም ያለንና በጣም ደስ ብሎኛል thank you so much ተመልካቾቻችን እንግዲህ ከረፍት ቆይታ በኋላ ደግሞ እንመለሳለን ከኛ ጋር ቆዩ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል አሁን ደግሞ እናደርገውን ቆይታ ምን ቀጥለው ከነፃነት ሙሉጌታ pediatric nurse practitioner on your way ዶክተር ለመሆን በቅርብ ጊዜ ስለዚህ next time ሄለን ሾው ስትመጪ ዶክተር ነፃነት ነው ብለን ነው የምንጋብዝሽ በጣም የሚገርም ኮኢንሲደንስ ነው አንቺም ነፃነት ሙሉጌታ የቅድማም እንግዳችን ነፃነት ሙሉጌታ ደስ የሚል አጋጣሚ ነፃነት ውጭ ሀገር ነው የተወለድሽው አሜሪካን ሀገር ነው ያደግሽው ስለዚህ ለተመልካቾቻችን እንደው ነፂ በጣም አማርኛ በጣም አደንቃታለሁ ነው ስለ ልጄም ራሴ በጣም ነው የተሰማኝ እሷን አማርኛ ተሰማ ግን ትንሽ አንዳንዴ ወደ እንግሊዝኛ ቢገባ እንዳትቀየሙን በደም ኮምፎርታብል ሆና እንድትናገር ግን በአማርኛ በጣም ትሞክራለች ስለዚህ በጣም ደስ ብሎኛል አንቺ ጋር ይሄንን ቆይታ ለማድረግ በመቻላችን ካንቺ ጋር ስንነጋገር ለዚህ ፕሮግራም ስንዘጋጅ የልጅሽን ታሪክ ስትነግሪኝ በጣም ልቤን የነካው ነገር ነው በእናትነት በተለይ ለልጆቻችን አድቮኬት እናድርግ ስንልኛ ለቤተሰባችን እንደኛ ማንንም የሚሆን የለም ምክንያቱም የልጆቻችንን የቤተሰባችንን ጉዳይ ጉድለታችንን እንደኛ የሚያውቅ የለም የውጭ ሰው እንደኛ አቅምና ለዛ ላደረግሽው ትግል ለራስሽ ልጅ ብቻ ሳይሆን አሁን ለብዙ ሰዎች መትረፍ ስለቻልሽ በጣም ደስ የሚል ታሪክ ነው ያለሽ እስቲ ትንሽ እንተዋወቅሽ ስላንቺ ንገሪኝ ስለ ልጅሽ ጆሹዋ ንገሪኝ intellectual disability እና autism severe autism አለበት ተብሎ ነበር አይደል ልጅሽ ህፃን ሆኖ እስቲ ንገሪኝ ትንሽ ስለ ቤተሰብሽ እንተዋወቅ yes so ነፂ ይባላለሁ thank you so much for the introduction and sure so የሁለት ልጆች እናት ነኝ ባለቤቴና ባለቤቴ ወስ 13 ዓመት 14 ዓመት የሆነናል በዚህ ዓመት በልጅነታችን ነው የተጋባነው but yes Joshua የመጀመሪያችን ልጅ ነበርና when he was first born healthy ምንም ችግር አልነበረውም he was very healthy ግን በአንድ ዓመት ተኩል አንዳንድ red flag sign ማየት ጀመረን ስንጠራው አይዞርም ነበር በጣም ጥቂት ምግብ ነበር ቢበላው maybe 2-3 ምግብ እና even ሲበላም you know like ያስታውከው ነበር የእንቅልፍ ችግር every hour ይነሳ ነበር ከልጆች ጋር አይጫወትም አይቀላቀልም እና ብዙ ነገር አይቼ ነበር ግን ዶክተር ጋር ስወስደው እኔም በፊልድ ውስጥ ሆንኩኝ ብዙዎቹ ነፂ አንቺ ብዙ ሰምታቂ ነው ቤተሰብ ደግሞ አንዳንድ ፋሚሊ አይ በቃ you know አበሾች ወንድ ቀስ ብሎ ነው የሚናገረው አይዞሽ ምናምን እና of course as a mother እሱን መስማት ይቀላል instead of ግን ውስጥ ያቃን because of course እኔን evaluate ማድረገው ብዙ ልጆችንና ግን ጠበኩኝ ወደ ሁለት ሲገባ still ምንም ስፒች የለም ቃላቶች የለም ምንም በዳይፐር ነው እና በዛ ጊዜም ሁለተኛ ማርገዤ ነበር so it was, you know it was a hard time in our life or not hard time it was a busy time I would say in our life እና ሄጄ እንደገና ፑሽ ሳደርግ አሁንም no he's fine ይሉኛል እና okay at least speech evaluation እናርግለት ተባለ speech ስናደርግ አንድ 3-4 ወር speech ተጀመረለት
still the same thing. He's regressing actually. ወደ ኋላ መሄድ ጀመረ ከዛ በኋላ እኔም push አደረኩኝ በጣም I said we have to do full evaluation እና full developmental evaluation አደረጉ ማለት የspeech therapist psychiatrist evaluate አድርገው እኔም ሌላ ቦታ private ቦታ regional center የሚባል አለ እዛ ሄጄም ሁለቱም evaluation ሲመጣ severe autism ተባለ also ID which is intellectual disability because he tested below the first percentile but low IQ no below because he wasn't able to talk he wasn't able to tell them you know Joshua hey ምንድነው ሲሉ መናገር አይችልም so test low ነው የሚያደርጉት and I'll be honest በዛ ጊዜ I was relieved finally አንድ ሰው በቃ አመነኝ you know because እኔ አይቻለሁ አውቃለሁ ለረጅም ራስሽንም ያጠራጥሩሻል እንደዛ ከማለት የተነሳ because you start thinking as you know እና ግን I felt relieved እና በዛ ጊዜ ደግሞ ተስፋ ነበርኝ በቃ ልጄ therapy ካገኘ ሁሉም ነገር ካረገን ልጄ ዳና ይሆናል ነበር ያሰብኩትና በዛ ጊዜ ወዲያው ጀመራችሁ ትሪትመንት everything I mean within 1 to 2 weeks because በፊልድ ውስጥ ሆነ በዛ ጊዜ children's hospital ነበር መሰራ one of the largest children's hospital Los Angeles እና ብዙ access አለኝ so I you know the top therapist the top everything አድርጌ አስገባነው እና as most autism parents know two parents መስራት አይችሉም አንድ parent ከልጅ ጋር መሆን አለበት because therapy አለ ትምህርት ቤት አለ ደግሞ behaviorአቸው you know አንድ ነገር ያላልኩትም እንዳልኩት ለalmost ለ4 አመት ልጄ አልተኛም every hour ነበር የሚነሳው እንዴት manage አደረጋችሁ we didn't manage it was like I said it was probably one of the hardest times of our life because we didn't sleep and now በዛ ጊዜ ደግሞ behaviorም ነበረው አንዳንዴ ያለቅሳን እና it was hard to console him you know ለረጅም ጊዜ እና በዛ ላይ ደግሞ አዲስ ቤቢ አለ አዲስም ቤቢ አለች so በዛ ጊዜ we decided ብኔና ባለ okay አንቺ you know medical field ውስጥ አንቺ ስሪ access አለሽ you know ለጆሹዋ እሱ ደግሞ እቤት ሆነ ከልጆቹ ጋር because he has appointment ነበረው 40 hours of therapy ነበር በሳምንት ምናረጋው ደግሞ 40 hours ብቻ ሳይሆን ቤት ውስጥ በሳምንት maybe 20 to 30 hours so ቤታችሁ ውስጥ የኛ ቤት የመጣ therapy ያደርግ ነበር 7 days a week all covered by insurance ወይ out of pocket mix most of this was covered by insurance ግን it was a lot you know እንዳልኩት you know ቀን ላይ half day ትምህርት ቤት አለ special ed class ከዛ አውጥተን ደግና therapy አለ ከዛ በኋላ speech therapy feeding therapy music therapy የሚባል አለ ደግሞ we're taking our newborn baby with us everywhere because እሷን ማኛ ያታን so it's a lot you know ከሰውም ጋር you know አራራቃን because you know nobody could understand so አይገባው ምን ያህል የፈተናውን ክብደቱን በቤታችሁ ውስጥ ሆኖ ስለማያየው አይገባው ደግሞ አጠገባችንም ብዙ we weren't near family you know ብዙ ቤተሰብ አልነበረም በዛ ጊዜ so we did that እና almost ለ6 እስከ 8 ወር full time therapy አደረግን everything ያሉን ነገር እና በዛ ጊዜ ነው for the first time የተሰማኝ like ተስፋ የቆረጥኩት is because I'm sorry I get emotional again okay because I feel like I did everything ያሉኝ ነገር ሁሉ ማረኩኝ therapy ማረኩኝ ያሉኝ ነገር ሁሉ ማረጌ ግን he was getting worse you know ስንጠራው አይዞርም በቃ ምንም የለም በራሱ ዓለም ላይ ነበር and so then we can በዛ ጊዜ you know I'm a believer and now I remember ስጸልይ I didn't examine ለምን አልጠየቅኩትም I didn't say why did you ግን ምንድነው በዚህ መማረው ምንድነው እና በልብ የተሞላው was በጆሹዋ ብዙ ልጆች ይፈወሳሉ and that was what filled my heart and on top of that I kept hearing do your own research ተሰማሽ በቃ I just kept hearing that and now አንድ ቀን I remember 2 a.m. 3 a.m. በማታ ተነስቼ I just started reading the internet and ብዙ ነገር አገኘሁኝ ስለ autism you know treatment እንዳለ ከስር ያለ ችግሮች እንዳሉ medical issue እና ስለ gluten free dairy free diet ማንበብ ጀመርኩኝ እና በዛ ጊዜ የ3 ቀን conference ነበር እና the group was called TACA TACA and this group they talk about you know the autism treatment ከስር እንዳ ችግር ሲፈታ ልጆቻችን ይሻላቸዋል and so autism in the psychological ብቻ issue ሳይሆን in the medical like issue like internal issue እንደሆነ underlying issue አለው ብለው ነው የሚያስቡት ማለት ነው and there's actually you know the more research I do especially on the doctorate program እሱ ላይ ነው focus ማድረገው as I'm looking at the underlying medical condition related to autism እና እነዚህ ከስር ያሉ ችግሮች ሲፈቱ ልጆቻችን ብዙ ጊዜ ይሻላቸዋል 91% of kids with autism የGI የሆድ ችግር አላቸው
is going untreated. With almost 38 to 40% seizure activity አላቸው ግን they don't get EEG, they don't get checked. With 7 out of 10, almost 70% of kids የfeeding issue አላቸው የምግብ አበላል so ማለት የምግብ አበላል ችግር ካለ የnutrition deficiency ይኖራል ግን ማንንም ሰው blood work ያደርጋ አይደለም. I remember ራሱ ልጄ በጣም 2-3 ምግብ ጥቂት ነበር የሚበላው ሄጄ ጠየኩኝ please blood work አድርጉለት የደም blood work አድርጉለት ስላችሁ why and I said why አይበላም that's just autism that's sensory issue ብሎ ወደ feeding therapy ልኩኛል because እነሱ የሳይኪያትሪክ issue ስለሆነ ያዩት በtherapy ብቻ ነው ይሄ ነገር ግን blood work አላደረጉም እና ሳስበው በዛ ጊዜ I said እኔ as a practitioner if I can't convince the doctors to do this test, ሌላ ፓረንቶች እንዴት ነው convince የሚያደርጉት እና finally convince አደረጋቸው check ሲያደርጉት iron deficiency ነበረው vitamin D deficiency B12 ስንት deficiency እና የሆዱ ችግር ሲፈታ የnutrition deficiency ሲፈታ መተኛት ጀመረ so let me ask you that conference ሄደሽ ምን ተማርሽ ብዙ አይነት doctors all over the world ስለዚህ የሚያምኑ integrative medicine ይባላል or biomedical medicine እነሱ ደግሞ they taught us about the internal issues ከስር ያለው ችግሮች እንዳልኩት symptom እንደሚያመጡ እና እሱ ስማር በቃ ስለ ሆድ ችግር ስለ nutritional deficiency ስለ mitochondria ችግር immune system ችግር find out ሳደርግ መጀመሪያ ቤት በቃ ከኮንፈረንሱ ስመለስ ለባሌ we have to do gluten free dairy free አልኩትና dairy free ማለት በቃ የወተት ነገሮች ዘር በሙሉ አቆማችሁ የወተት ዘርና like የዳቦ ዘር ማለት ነው wheat gluten so እሱን አቆመን እና the first week by the way እንጀራ gluten አለው pure ጤፍ ከሆነ የለውም ያ ከዚ ተመልካቾቻችን ገብስ አለው ግን if you do pure ጤፍ እንጀራ it's okay ችግር የለውም ያበሻ ምግብ actually ቅቤ ካልገባበት በኦሊቭ ኦይል ከተሰራ it's actually gluten free and dairy free so it's actually ንጹህ ጤፍ ከሆነ so እሱን አቆማችሁ milk so መጀመሪያ ሳምንት ወተት አወጣን the first week ወተት ስናወጣ ልጄ he got his eye contact back so Josh ወስለው መዞር ጀመረ በሳምንት within the week ከዛ በኋላ ስናየው okay gluten እንሞክር አለን እና mind you በዛ ጊዜ almost አንድ አመት therapy አድርገናል ለዚህ like እንዲያየን እንዲሰማን እንዲናገር እና imagine አንድ አመት ያሰራ ነገር በአንድ ሳምንት ለውጥ ስናይ ይሄ ነገር ለካ ከስር ነው ችግሩ ብለን እኔና ባሌ we said we're not going back እና gluten ማውጣት ስንጀምር ቃላት ማውጣት ጀመረ and so wow እስቲ ላይ ላቁምሽና አረፍት ወስደን እንመለሳለን ትቀጥይልናለሽ it's amazing ተመልካቾቻችን ከረፍት በኋላ እንመለሳለን ከኛ ጋር ቆዩ ተመልካቾቻችን ከረፍት ቆይታችን ተመልሰናል እንግዲህ ነጻነት ግሉትን ልክ ጀምራችሁ ልጃችሁ ላይ ወተት አቁማችሁ ለውጥ ትልቅ አያችሁ ከግሉትንም በኋላ ደግሞ የሚባለው ነገር ስታወጡት more incremental ነው ወይስ ትልልቅ ለውጦች ወዲያው ነው ያያችሁት so baby steps ሁሉ ጊዜ የምለው overnight የሚሆን ነገር የለም ይሄ treatment it takes time ግን አንድ አመት therapy ያደረግነውና to the point እንዳልኳችሁ ወተት ሳወጣ eye contact ተመለሰ ማለት before Josh was ሌላ ቦታ ነበር አሁን ግን አይን ለአይን መታየት ጀመረን በዛ ጊዜ ቴራፒስቶቹ ፊቱን ያዞሩት ነበር እንድንታያይና አላች don't do that ላችኋለሁ because natural life ውስጥ ማንንም እንደዛ አያደርግም ልጅ መጥቶ ፊቱን ይዞ Joshua እንጫወት አይልም ጠርቶት ካዞረ ይሄዳሉ ልጆች አይደለ and so I said no I don't want to do that ግን but baby step ነው መጀመሪያ dairy አወጣን ከዛ በኋላ gluten እና ቀላል አልነበረም even የኛ ልጆች በጣም smart ናቸው ብዙዎቹ ያያሉ ይሸታሉ እና anything ዝም ብሎ አይቀምሱም እና even ኩባያ ከተቀየረበት so ወተቱ ራሱ ደፍቼ አዲሱን ወተት ከቼ because ፍሪጁ ሲከፈት ከተቀየረበት እሺ አይደለም to that point I had to do that change things እሺ እና even ወተቱ የበረስኩኝ 1 ounce 2 ounce እንደዛ ያረኩ ነው እንዳያቀው ቴስቱን dairy free ማለት dairy free so ማለት አሁን 8 ounce የdairy የcow's milk እና 1 ounce አዲሱን next time የቀነስኩት and then more dairy free ያረኩት እስከማያቅ ድረስ እንደዛ ነው ቀስ ብለን የበረዘን እና that's what we have to do for our kids it's not overnight you have to do baby steps እና ከዛ በኋላ ግን አገኘሁኝ እንደዚህ ባዮሜዲካል የሆኑ ዶክተሮች ስፔሻሊስት እና በቃ ደም እንዳልኩት blood work ስናረግ
stool test ማለት we had to do a stool poop basically stool test to check his gut እና ሆዱ ውስጥ ደግሞ bacteria ነበረ yeast ነበረ there were so many different infections እሱን ደግሞ ደና መሆን ሲጀምር again እሱ እንዴት ነው ደና የሆነው በዳይቱ ምክንያት በዳይቱ ብቻ አይሆን herbals we did a lot of herbal natural የሆነ ነገሮች like for example we use like ጥቁር አዝሙድ ዘይት ለኢንፍላሜሽን በጣም ያወርዳል because when you eat inflammation የሆነ ምግቦች gluten dairy egg እና soy እነዚህ ምግቦች ብዙ ጊዜ ሆድን ይተረትራሉ ሆድን ሲተረትሩ it's something called leaky gut እና እነዚህ toxinoች leak out አድርገው instead of ending up in the toilet it ends up leaking out into the bloodstream እና ሄዶ affect የሚያደርገው is the brain እዛ ነው ሄዶ የሚለጠፈው እነዚህ toxinoች and so what happens is when you have toxin overload እነዚህ ልጆች developmentታቸው ወደ ኋላ ይሄዳል and so that's what we're seeing a lot with these autistic children so leaky gut to reverse ሲደረግ that's why ሆዳችን it's called the second gut ሆድ ሲስተካከል brainም it's a connection there's a gut brain connection and there's 80% immune cellation ሆድ ውስጥ ነው የሚኖረው ወደ almost 90% neurotransmitter the one that balances your emotions your mood ሆድ ውስጥ ነው ግን what do we usually do we use psychiatric medication for these kids instead of looking at so ብዙ ጊዜ mainstream or if you go to regular doctor the autism the only treatment is therapy and psychiatric medication ግን I think the biggest disservice ለኛ ልጆች is በደንብ medical investigation አያገኙም እና የኛ ልጆች I feel like out of all children they deserve that they deserve a full head to toe examination because እንዴት ነው አሁን usually examination የሚደረገው ራሴን አመመኝ ካላችሁ okay MRI ይደረግ ልጆቻችን ግን ራሳቸው they can't tell us ያሳዩናል ግን what do they do head bang ያደርጋሉ ራሳቸውን ይመታሉ ወይም ባይት ያደርጋሉ በbehavior ነው የሚያሳዩት right and so that's one thing that I feel so strongly about we have to change that thinking ብዙ ልጆቻችን they're in pain so ይሄ treatment 3 አመት ፈጀብን it was not overnight ግን ከስር ያለው ችግር ስንፈታ ደና ሲሆን አሁን I'm so blessed I'm so glad to say Joshua it took us like I said 3 years ግን he is fully verbal ይናገራል ያነባን ጓደኞች አሉት ከህቱ ጋር ይጫወታል እና remember ትምህርት ቤት remember first percentile ያርኳችሁ አሁን this year test ተደርጎ ከ100% በላይ ሳገኘ ወደ gifted ትምህርት ቤት ሊለውጡት ነው wow and so I'm a believer like hey treatment በራሴም ልጅ አይቻለው ግን ለኔ ትልቁ ነገር I remember Joshua ደና ሲሆን I have to help others I have to help ሌላ autism parentoች because አቋለው ፔኑን አቋለው እና ለኛ ብዙ ጊዜ this is autism ብለ ምንም መፍትሄ አይሰጡንም ብዙ hope የለንም and so Joshua መናገር ሲጀምር መጀመሪያ ነገር የጠየኩት Joshua ለምን ነበር የምትነሳው because 4 አመት አልተኛም እና why was the reason ስለው mommy my tummy was hurting አለኝ and that broke my heart because ልጄ ቃላት አልነበረውም ግን እኔ ስወስደው ዶክተር ጋር he's crying I think he's in pain ስላቸው that's just autism ብለው የሳይኪያትሪክ መድኃኒት ነበር የሚሰጡኝ ግን ማንንም ሆዱን ቼክ አላደረገም ማንንም ከስር ያለው ችግር መፍታትም አላሰበበትም እና በዛ ጊዜ ነው I said I have to change my field and I took time off actually I took some time to off ወስጄ በቃ what am I going to do how am I going to help how am I going I can't go back to treating children the same way I was treating I have to do something BA I was able to meet some other like-minded የሆኑ ዶክተሮች practitioners in Denver እና በቃ እነሱም እንደዚህ አይነት ልጆች የነበራቸው እንደዚህ reverse ያደረጉ ናቸውና በቃ ለምን የራሳችን ነገር አንጀምርም ማለት because nobody's doing it somebody needs to help our children and so that's what we did ከፈታችሁ practice we opened a practice ምንድነው የሚባለው lighthouse complex care yes and we're in Denver and ከፓንደሚኩ በፊት 6 ወር ከፓንደሚኩ በፊት ነው የከፈትነው so then after 6 months ተዘጋ እና ወደ telemedicine ተቀየረ so አሁን completely በኦንላይን ነው የምንሰራው በዙም and so the good thing is እሱ ያመጣው በጣም ብዙ በር ከፈተልኝ አሁን before ሁሉም ፔሸንቶቼ ደንቨር ነበር የሚመጡት እኔን ለማየት አሁን ግን በዙም ነው ማየው I can see patients in all 50 states
I can see patients in Ethiopia. Actually, I just had my first patient from Ethiopia 2 days ago. Okay. I have patients Dubai, Europe, Canada, and now the way we do it is, ሁሉም የሚያስፈልግ ነገር like stool test ሆነ urine, የሽንት, anything ኪቱ ይላክላቸዋል። እነሱ ራሳቸው complete አድርገው ወደ ላብ ይልኩታል። ላቡ ሪዛልቱ ይልክልኛል. And then I'm able to do the visit over Zoom. So let me ask you, here's ትልቅ ጥያቄ አለኝ። ለምንድን ነው western medicine, traditional medicine እንደዚህ አይነት ትሪትመንት እንደዚህ አይነት ትልቅ ለውጥ እየታየ እንደናንተ አይነት ፕራክቲሽነሮች ይሄ ነገር አለ እያልን ለምንድን ነው ኢንተግሬት ማድረግ የማይቻለው? ይሄ ናቹራል የሆነ እናንተ የምትሰሩትን ነገር ሜይንስትሪም የማይሆንበት ምክንያት ምንድን ነው? So the main reason is, and this is not just the hay field, in all medicine field, it takes at least 10 to 15 years before clinical research turns with a clinical practice. Okay. And so አሁን ሲስተሙን ለመቀየር ማለት it takes time. እና ለፔሽንቶቼ ሁሉ ጊዜ የምለው ዛሬ የወጣ አሁን ዛሬ ለኦቲዝም ጥቁር አዝሙድ help ያደርጋን ቢል maybe in 10 to 15 years ነው ፔዲያትሪሽኖች ወይም mainstream medicine የሚቀበለው። እኔ ሁሉ ጊዜ የምለው ግን we don't have 10 to 15 years to wait. የኛ ልጆች they're going to be adults. It's going to be too late. So one thing in your clinic የሚያደርገው is we do cutting edge research. ዛሬ የተገኘው research safe ከሆነ research we implement it. Because why not? We see it's already valid. ማድረግ እንችላለን. And that's part of the reason እኔ ራሱ ትምህርት ቤት የተመለስኩ ዶክተሬት የማገኘው is because by publishing እንደዚህ አይነት information, I want to teach other doctors and show them, look, ይሄ information አለ publish ተደርጓል እና በራሳቸው ቋንቋ hopefully ካሳየሁኝ ለነሱም convince ለማድረግ. Because autism, የኔ goal from psychiatric ወደ medical condition እንዲለወጥ ነው. So ልጆቻችን በደንብ head to toe exam እንዲያደርጉ everything check እንዲደረጋላቸው. because እንዳልኩ ስታቲስቲኩ ቅድም እንዳልኳችሁ ብዙ ልጆች ይሄ ችግሮች አላቸው. And it's, if you look at Google ብታደርጉ GI issue autism, it's a big issue. Mitochondria issue autism, it's a big issue. እና it's there. The research is there, the information is there. ግን unfortunately ብዙ ሰው access የለውም ለዚህ Let me ask you, በተለይ ትልቁ በእኛ ህብረተሰብ ውስጥ ወደ ኢትዮጵያኖች ወደ ኤርትራኖች ሳመጣው ትልቁ ስቲግማ ነው ከልጆቻችን ይሄ ችግር አለባቸው የሚለውን በቤተሰብ ደረጃ አክሰፕት ማድረግ ትልቁ ትግል ነው። ሁለተኛ ደግሞ ራሳችንም ስለማናምነው መጀመሪያ ላይ ለልጆቻችን የሚያስፈልገውን እርዳታ መስጠት አንችልምና በሱ ላይ ምን ትያለሽ? በተለይ ስቲግማን በተያያዘ እኔ especially በፊልዱ ሰመሰራ እና አሁን ፔሽንቶቼ I have a lot of patients. ግማሹ ፔሽንቶቼ አበሻ ናቸው. እና በቃ never እንደዚህ ተናግሬ አላቅም advertise አላቅም ግን አንድ ለአንድ ሰው እንደዚህ የተናጋገረ. And so I have a lot of Abasha patients. And now ያየሁት ትልቁ I think stigma is high autism ከተባለ በቃ for the rest of their life chart ውስጥ ይቀመጣል. And now a lot of people ይፈሩታል እሱ for some reason. And again the opposite ነው ምለው. Autism diagnosis ካለ more access ይኖራል. Therapy ታገኛላችሁ, speech, ABA ብዙ ነገር ታገኛላችሁ. ሁለተኛ ነገር ደግሞ you have to understand it's hard. A lot of parents are in denial. Except ለማድረግ ይሄ ነገር እና እኔ ራሴ imagine even push ያረኩኝ አይ ወንዶች ቀስ ብለው ነው የሚናገሩት ወይም አይ too much ሰምታቂ ነው ቢ እኔ ራሴ አንድ አመት ዘገየውኝ. I should have diagnosed him when he was 2, not 3. And so there is a little bit of a stigma, but I think people are worried about ስለ diagnosis በቃ forever follow ያረጋቸውን. ግን I'm here to say አሁን የኔ ሰን ደግና evaluate ሲያደርጉት he didn't meet the criteria of autism. So ahun ka chart wetwan. And don't be afraid of the diagnosis because the diagnosis lebusu nagar bari kaftan, at least the therapy. Therapy ብቻውን ይሰራል አልልም. እኔ የምለው ከስር ያለው ችግር ሲፈታ ከቴራፒው ጋር አንድ ላይ ሲደረግ that's when we see true healing for our children. That's when we see, because እንዴት ነው ለስፒች ቴራፒ ቁጭ ብሎ ፎከስ የሚያደርጉት ሆዳቸው ካመማቸው they're going to move, they're going to bite, they're going to flap their hand because but nervous system አቸው inflamed ነው. And so there's no way they can focus in therapy. So እኔ ሁሉ ጊዜ የምለው ከስር ያለው ችግር fix እናድርግና let's ፈተን treat እናድርግ and then that's when you add the full-time therapy. Therapyውን quit አድርጉ አልልም because it's helpful. ግን ብቻውን ብዙ and I have so many patients እንዳልኩት I have hundreds of patients they say ነፂ therapy ብዙ አመት ሞክረናል አላየንም ለውጥ እና
ወይም ትንሽ ለውጥ አውቶ ይቆማል እዛ ጋር ዳየቱን በተመለከተ I think ብዙ ሰው I think years ago እንደውም የመጀመሪያ ሾይን ሰሳራ ኢንተርቪው ያረኳት እናት በዚህ በኦቲዝም ስትነግረኝ ችግሩ አለች በቃ ምግብ ስለማይበሉልኝ ስልጣም ስለሚያስቸግረኝ በቃ የሚወደውን ነገር ሁሌ ሰጣዋለሁኝ ዳየታቸውን በተመለከተ አመጋገባቸውን በተመለከተ ምን ትያለሽ እንዴት ነው አንቺ ልጅሽን ነገር ቫራይቲ የምታደርጊለት ማረጋው and I'll be honest with you that's you know ብዙ ነገር recover አድርጓል ልጄ በጣም ደህና ነው ግን still your sensory issue አለው ማለት አንዳንድ ምግብ በጣም strong ሽታ ካለው አይችልም still you know ይቀፋል ነገር ግን እኛ የምናደርገው when we did feeding therapy ያስተማሩኝ ነገር is don't force it መጀመሪያ የሚደረገው you don't give a full bite of food አሁን ዳቦ ከሆነ ትንሽ ዳቦ ቆርጠሽ you put it on the plate እንዲጫወትበት መጀመሪያ ጊዜ ለአንድ ሳምንት just ለመጫወት ከዛ በኋላ ሁለተኛ ሳምንት በኋላ you want them to pick it up and maybe መሽታት ሶስተኛ ሳምንት ላይ እንዲስሙት then maybe by week 4 አፋቸውስ እንዲከቱ it could take 4 weeks to start one new food ቅድም እንዳልኩት remember ኩባያው ራሱ ደፍቼ አዲሱን ወተት ከች you have to change the look አንዳንዴ የዳቦ ራሱ container you have to do that because የኛ ልጆች አንድ ነገር ከተቀየረባቸው they won't touch it they know the difference ለኔ ፔሽንቶች ማረጋው ብዙ ጊዜ a full test ካረግን በኋላ ዝም ብዬ gluten free dairy free egg እና soy free ጀምሩ አይደለም I have a motto test don't guess ማለት መጀመሪያ እናውቅ ምን እንደሆነ ችግሩ gluten ከሆነ ደግሞ appointment ይዘን ምን ምግቦች ማውጣት እንዳለብን ደግሞ ከየት እንደምትገዙት ምግቦች እንዴት እንደምትለውጡት እንዳልኩት ለአበሻ ቀላል ነው pure ጤፍ እንጀራ that's easy ወጥ ደግሞ ቅቤ ማውጣትና በolive oil መስራት that's an easy change at least you know ግን ባሁን ጊዜ ደግሞ ስቶር በሙሉ there's gluten free pasta gluten free this I mean I don't know አገራችን እንዴት አድርገው እንደሚሰሩት gluten free አድርገው እንጂ አለ በጣም እዚህ አሁን እላለሁ እንደ ፋሽን ነው አሁን አይደለ ሁሉም ቦታ ይሸጣል like gluten free dairy free 10 years ago it was hard አሁን ግን ብዙ ሰው even ችግር ባይኖራቸውም they do that you know they change the diet I mean it's easy to do the diet and so ግን እንዳልኩት it's baby steps overnight ሳይሆን ትንሽ የተቀላቀለ smoothie is a really good way to hide ብዙ ነገር በስሙዲ መልክ ማድረግ but yeah baby steps ይገርማል በጣም I'm going to take a quick break ከዛ እንመለሳለን ከኛ ጋር ቆዩ ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ከነጻነት ጋር ምናደርገውን ቆይታ ያጠቃለን ነው ግን ሁለት ነገር ልጠይቅሽ አንደኛ ቅድም ስትይኝ ምን ብለሽ ነበር በጣም ብዙ ደፍስት አላቸው አይረን ደፍስት አለ ምን አለ ብለሻል ይጎልባቸዋል ላስተዳደግ ደግሞ ይሄ በጣም አስፈላጊ ነገሮች ናቸው እና ቫይታሚን ምናምን ሰጪው ነበር ማለት ነው እንዴት ነው ያረክሹ ለጃሹዋ exactly so የኛ አይነት treatment it's called integrative medicine ማለት holistic ያለ natural የሆነ medicine አለ ደግሞ አንዳንዴ mainstream ወይም western የሆነ ማለት antibiotic ማስፈለግ ይችላል ግን mostly ኛ ምናረገው natural የሆነ herbal የሆነ ከቻለን ወይም vitamins and so blood work አርገን vitamin deficiency iron deficiency B12 deficiency ስናይ እሱን የጎደለውን መሙላት ጀመረን we started giving vitamins ለዛ እና ብዙ ጊዜ that's what we do ሆድ ውስጥ infection አሁን bacteria ካለ ለዛ herbal እንሞክራለን ብዙ ጊዜ natural የሆነ ነገር ነው የምንሞክረው መጀመሪያ ግን I always say there's a time and a place አንዳንዴ antibiotics ይስፈልጋል አንዳንዴ ደግሞ herbal እናደርጋለን ግን ለሁለቱም ክፍት ነን that's what I love አሁን አንቺ ስለምትናገሪው ነገር ደስ የሚለኝ የግድ ይሄ መሆን አለበት ወይም የግድ ያ መሆን አለበት አይደለም ለያንዳንዱ children አይደለ በቃ individual የሆነ ላንቺ ልጅ ይሰራው ለኔ ልጅ ላይ ሰራ ይችላል ለዛ ሰው ልጅ ላይ ሰራ ይችላል ግን ሁለቱንም western medicineንም naturalንም አንድ ላይ ያደረግን ነው ለልጆቻችን ፈውስ መሞከር ያለብን ነው የምትዩ so አንድ ቅድም ትንሽ የጠቀሻት ነገር አለ እንደው ለወላጆች ትንሽ encourage ብታረጋቸው ደስ ይለኛል ምክንያቱም ልጄ መጀመሪያ ዳያግኖስ ሲደረግ ለምን በእኛ ደረሰ ወይ እድሌ ብለሽ ራስሽን እንትናላልሽም ባለቤትሽም አምሹር ካንቺ ጋር አንድ ላይ ነው አስተሳሰባችሁ በቃ እኔ እኮ ድለቢስ ነኝ ወይ እኮ ምን እንደው መከራ ደረሰብኝ አላልሽም እግዚአብሔር በዚህ ነው ምንድነው የምታስተምረኝ ነው ያልሽውና ለምን እንደዛ አይነት አስተሳሰብ መጣልሽ ምን ትያለሽ ለአዳዲስ እናቶች በዚህ ላይ ለሚያልፉ What I will say is ይገባኛል it's hard I know it's not easy ግን
there's a reason. Exactly እንደዚህ አይነት ልጆች ለኛ የሚሰጠው is I feel like he knows we can handle it. He knows we're strong enough to handle these kind of children. ግን ለኔ I know for sure Joshua በሱ የተማርኩት ነገር ለኔ ብቻ ለኛ ብቻ ሳይሆን ለብዙ ሰው እንዲተርፍ ነው እና አሁን ሳየው በክሊኒኬ ስንት መቶ ፔሸንቶች especially ግማሹ ሀበሻ ሲሆን especially I'm so happy to be able to help, you know, our community, በራሳችን ቋንቋ especially. But my encouragement is to ዛሬ really የመጣሁት is ተስፋ ለመስጠት ነው because I know autism is ተስፋ የሌለው diagnosis ነው ብዙ ጊዜ this is it ምንም የለም እና እኔ ዛሬ የመጣሁት ለመናገር is there something we can do for our children there's something የሚጨበጥ ነገር አለ testing አለ ከስር ያለው ችግር ሲፈታ ደግሞ ልጆቻችን ብዙ ጊዜ ይሻላቸዋል በራሴ ልጅ አይቻለው አሁን ደግሞ በዚህ ክሊኒክ 3 አመት ሆኖኛል ከከፈትኩኝ ለብዙ ልጆች አይቻለው ማይናገሩ ልጆች መናገር ሲጀምሩ ማይበሉ ልጆች መብላት ሲጀምሩ ማይተኙ መተኛት ሲጀምሩ autism is it ለሁሉም እንደዚህ ይሆናል ማለት አልችልም in any diagnosis even with cancer we can't say ይሄ ኪሞ ይሰራን 100% ግን መሞከሩ what's at least let's try something for our kids because therapy psychiatric medication እንዳየነው የሰራ አይደለም እና እንዳልኩት I've seen success በራሴ ልጅ እና ትልቁ the reason የጠበቅኩት ራሱ እስካሁን ድረስ ከ3 አመት ሆኖታል አሁን ልጄ recover ካረገ ደና ከሆነ ግን I was really waiting for him I wanted to የሱን consent እሱ እሺ እንዲለኝ እና ከመምጣቴ በፊት ራሱ ጠየቅኩት Joshua is it okay you know ብዙ ነገር ያለውና yes mommy I want ስላንተ መጥቻ አወራለሁ ስትዩ ጠየቅሽው ቅድም ቪዲዮ ዳሶ ያሳየሁት ነበርና በጣም ደስ አለውና he said yes mommy I want you ሌላ ልጆች እንድትረጂ እና እሱ በቃ የሱን permission ፈልጌ ነው because የሱ story ነው እና በኋላ ለምን ተናገርሽ ለምን እንደዚህ ያልሽ እንዳይለኝ አልፈልግም እንዲወቅሰኝም አልፈልግም እና I was waiting for him ሁለተኛ ደግሞ እኔም I wasn't strong enough ከአንድ አመት ሁለት አመት በፊት እንደዚህ አውርቼ ቁጭ ብዬ አልችልም ነበር you know still I was sensitive but Alex ነበር emotional ነበርኩኝ ግን አሁን እንዳልኩት I feel empowered በቃ ይሄ information መውጣት አለበት especially ለአበሻ community መናገር አለብኝ እና በዚህ አመት that's my hope I'm trying to share you know ከደጋ patient ሆኑ YouTube ልጀምር ነው freedom speaks ነው የሚባለው so hopefully soon you know post ማድረግ ጀምራለሁ ግን my goal is parenቶች ተስፋ ለመስጠት ለኛ ልጅ ምን እንዳረገን እና treatment ብቻ ሳይሆን ብዙ ችግርም አለ በmarriageአችንም ያለፍንበት እህቱ እሷ ያለፍ you know it's hard to have a brother who doesn't talk doesn't play with you እና just even the whole family aspect share ማድረግ እፈልጋለሁና so that's my goal this year well, wonderful we're wait እንጠብቃለን የክሊኒክሽን ኢንፎርሜሽን እስቲ ስጪኝ ሰዎች አንቺን ማግኘት ለሚችሉ yes so our website is lighthouse complexcare.com okay and now if you can go to the website ስልክ ቁጥራችን is 303-219-0030 ግን እኔ ብዙ ጊዜ የምለው ከመደወል go to the website future patient የሚል tab አለ እዛ ላይ intake form አለ እሱ ከተሞላ usually within 1 to 2 weeks we'll get you into the appointment I know አሁን ትንሽ busy መሆን ጀምረናል maybe እስከ 3 ሳምንት ይፈጃል ግን እንዳልኩት I see all 50 states international I allow and the one thing I think እኛን ትንሽ different የሚያደርገው integrative medicine or functional medicine insurance አይቀበሉም ግን ይሄ clinic ስከፍት I said that's we have to accept insurance because ማንንም ሰው ለፍራንክ ብሎ ይሄን ትሪትመንት እንዲጀምር አልፈልግም እንዲያቆም አትፈልግም opportunity ይፈልጋለውና so denver ካላችሁ even medicatem እንወስዳለን out of state የሆኑ patientoቼ ደግሞ I have አበሻ discount የሚባል አለ so I give half off to my patients so website ላይ ብትሄዱ that's not the price that ከዛ ግማሽ ነው ለአበሻ patientoቼ እንዳልኩት ደግሞ እሱም ችግር ከሆነ just let us know and we'll work with you we'll figure wonderful. it out ነጻነት thank you ጊዜሽን ወስደሽ ከደንቨር እዚህ ድረስ መጥተሽ ከህይወትሽ ከኑሮሽ ከተሞክሮሽ ላካፈልሽን በጣም አድርጌ አመሰግንሻለሁ ብዙ ሰዎች እንደሚጠቀሙበት አልጠራጠርም እንግዲህ ተመልካቾቻችን የዛሬ ፕሮግራማችን በዚህ ላይ ያበቃል በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን
የዓመቱ የሚቀርበው Empower the Community Weekend የሚባለው ዝግጅት ላይ ቀርበው የነበሩትን ፓነል ዲስከሽኖች ለእናንተ የምናቀርብበት ዝግጅት ይሆናል። Call it Empower the Community Weekend. Sometimes you don't have to be paid. Sometimes you don't know where the room is. That's so real. You can't place limits on yourself. I play very hard in that strength. Don't miss out on all the fun, networking, and connecting on Saturday, August 20th at the Washington Convention Center.